በስላሴ ስልጣን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባዶን አጥፊው መልአክ መግቢያ። ልጄ ሆይ ሕጌን አትርሳ፣ ልብህንም ትእዛዜን ይጠብቁ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና፣ ምሕረትና እውነት ከአንተ አይራቁ። በአንገት እሰራቸው፣ በልብ ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና መልካም ዝና ታገኛለ። በፍጹም ልብህ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፉም ራቅ። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 እስከ 5። ዛሬ በ21ኛው መቶ ክፍለ ዘመን ዓለም ወደ አንድ ትንሽ መንደርነት በተለወጠችበት በዚህ ሰዓት ሕይወታችን፣ አኗኗራችን ምን ይመስላል በሚለው ስንመለከት በቴክኖሎጂው፣ በመገናኛ ብዙሃኑ፣ በሕክምናው ዘርፍ፣ በሳይንሱ፣ በኢንዱስትሪው፣ በፈጠራ ስራው፣ በፖለቲካው ወዘተ እጅጉን አድጎና ጎልብቶ ይገኛል። የሰው ልጅ እውቀቱንና የአእምሮ ብስለቱን ተጠቅሞ ድንቅ የሚያሰኝ የጥበብ ምርምርና የፈጠራ ውጤቶችን በስፋት አበርክቷል። በድሮ ዘመን የነበሩ አርካሚና አሰልቺ የሚባሉ ስራዎች ሁሉ በማቅለል በአጭር ጊዜ ውስጥ ብዙ ማከናወን የሚያስችል መሳሪያዎችና ቴክኖሎጂም ፈጥሯል። ለምሳሌ ከዚህ ቀደም በእግርና በእንስሳት ይደረግ የነበሩ ረጅምና አርካሚ ጉዞዎች አስቀርቶ አሁን ላይ በአጭር ደቂቃ ሰዓት ውስጥ የሰው ልጅ ወደሚፈልገው ቦታ መድረስ የሚያስችለው የአየር የምድርና የውሃ ላይ መጓጓዣን ሰርቷል። በጤናው ዘርፍም በጣም አስገራሚ የሆነ ሕክምና በማድረግ የሰው ልጅ ከተለያየ ደዌና የሕክምና የህመም ስቃይ እያዳነ ያለ ሲሆን ሳይንሳዊ የሆነ እውቀትን ተጠቅሞ በተለያየ ምክንያት የተጎዱ የሰው ልጆች የሰውነት ክፍሎች እንደገና መልሶ በማስተካከል ወደ ነበረበት ሁኔታ መመለስና በተጨማሪም ከአንዱ ሰው አካል ላይ ወስዶ ለሌላው እስከ መተካት የሚያስችል የጥበብ የእውቀት ደረጃ ላይ ተደርሷል። በእደ ጥበብ ዘርፍም ለአይን አስደናቂ የሆኑ ውብና ማራኪ የህንፃ ዲዛይኖች በመሬትና በውሃ ላይ ጨምሮ መገንባት ተችሏል። በግብርናውም ረገድ እንዲሁ በሰው እጅግ በእንስሳት ይደረግ የነበረው አድካሚ ስራ ሜካኒዝም ወደ ሆነ እርሻ በመለወጥ በአጭር ጊዜ ውስጥ ከፍተኛ ሄክታርን በመሸፈን ልፋትንና ድካምን ቀንሶ ጊዜን ቆጥቧል። በአጠቃላይ የሰው ልጅ በሁሉም የሙያ ዘርፍ ከፍተኛ የሆነ አስተዋጽኦን ለማበርከት ችሏል። ነገር ግን ዲያብሎስ ዘመኑ የፈጠረለትን ጥሩ አጋጣሚ ተጠቅሞ የሰው ልጅ የአእምሮን ፈጠራ ውጤት የሆነውን ነገር ሁሉ ለተለያዩ እኩይ ተግባራት ማስፈጸሚያ እየዋለ ይገኛል። ይሁን እንጂ ሰው ይህንን የረቀቀ የዲያብሎስ ስልት ባለመረዳቱ ሕይወት በከፍተኛ ሁኔታ በችግርና በመከራ እየተፈተነ ሲሆን፣ በተለይ በዚህ ዘመን ዲያብሎስ የትውልዱን አእምሮ በቴክኖሎጂ አማካኝነት ተቆጣጥሮ በመያዝ የሥነ ምግባርና የባህል እሴትን እያጠፋ ይገኛል። እንዲሁም በፖለቲካው ሂደት ውስጥ አጥፊው መንፈስ በሰው ልብ ውስጥ መጥፎ አመለካከት፣ አስተሳሰብን እየቀረጸ የቅራኔ መንገዶችን ዘርግቶ የሞትን የደም ግብር እየተቀበለ ይገኛል። በመሆኑም ሰው ከሰው ይልቅ የአውሬው ባህሪነት ተለብሶ እርስ በእርስ የመጠፋፋት መንገዱን ተያይዟል። አጥፊው መንፈስም በስውር ሰውን በዘር፣ በጎሳ፣ በቋንቋ፣ በሃይማኖት በማጋጨት ፍቅርና ሰላም ነጥቆ ሰብአዊነትን በማጥፋት የሰው ልጅ ልብ ልክ እንደ ተሳለ ቢላ አድርጎታል።
ይሁን እንጂ ሰው ይህንን የዲያብሎስ እኩይ ዓላማ ሴራ ጠንቅቆ ባለመረዳቱ የሚመጣበትን የውስጥ ግፊት ሁሉ የራስ ሐሳብ እስኪመስለው ድረስ አእምሮ ላይ በማስረጽ በህሊናው ውስጥ በሚደነቅሩት የክፋት የጥፋት መንገዶች በመፈጸም በውስጥ በኩል ተደብቆ ላለው የክፉ መንፈስ ኃይል መሳሪያ እየሆነ ይገኛል። አጥፊው መንፈስ ለክፉ ተግባር ማስፈጸማ ይረዳው ዘንድ የተለያየ ዘዴና መንገድን ይጠቀማል። ከነዚህም እውቀት፣ ገንዘብን፣ ዝናን፣ ስልጣንን፣ ቴክኖሎጂ፣ ማዕረግን ወዘተ የመሳሰሉት ናቸው። ለምሳሌ የተማሩ የሚባሉ ሰዎች እውቀታቸውን ተጠቅሞ በተለያየ በፍልስፍና መንገድ ውስጥ አምላክ የለሽ በማድረግ ሰው የተፈጠረው ከአምላክ መሆኑ ቀርቶ ከአዝጋሚው የለውጥ ሂደት ከዝንጀሮ ነው በማለት የሰውን ልጅ ክቡር ፍጡር ከእንስሳት ከዱር አራዊት ጋር አመሳስሎታል። ዲያብሎስ ይህንን የክህደት ትምህርት እንዲስፋፋ በከፍተኛ ሁኔታ ስራውን ሰርቷል። በዚህ አማካኝነት በጣም ብዙ አምላክ የለሽ ትውልዶችን አፍርቶ ሰው በራሱ ዓለም ውስጥ እየዳከረ በቀን ቅዠት ህይወት ውስጥ እንዲኖር ተገዷል። በሌላ በኩል ደግሞ ገንዘብን የህይወት ቁልፍ መሳሪያ በማድረግ ገንዘብ ካለ በሰማይ መንገድ አለ በማለት ሰው ለገንዘብ ሲል ክፉ ተግባራትን እየፈጸመ ወንድም የወንድሙን ልጅ የአባቱን ጓደኛ የጓደኛውን ህይወት በመንጠቅ ህይወቱን በሰው ልጅ ደም አማካኝነት በተገኘ ገንዘብ እንዲመራ አድርጎታል። በቴክኖሎጂውም ዘርፍ ደግሞ ከጥቅሙ ይልቅ ጉዳቱ አጉልቶ አጥፊው መንፈስ ልቅ የሆነ ተግባራትን እያስፈጸመ ትውልዱን ከስነ ምግባር የወጣ ግድ የለሽ ማንነቱ የጠፋው የሀገር፣ የቤተሰብ፣ የጓደኛ፣ የስራ ፍቅር የሌለው ዜጋ እንዲሆን አድርጎታል። በአለባበስ ዙሪያ እርቃንን ማሳየትና ቀዳዳ ልብስ መልበስን የስልጣኔ የዘመናዊነት መገለጫ ነው በማለት መራቆትን አስፋፍቶ የሰው ልጅ ሰብአዊ ፍጡር ክቡር አቃሎ አዋርዶ ትውልዱንም ግብረገብነት የጎደለው በማድረግ ራሱ የባህል የስነ ምግባር የእምነት ጠላት ሆኖ የኃጢአት ስራ እያሰራው ይገኛል። ዲያብሎስ በዚህ ዘመን በከፍተኛ ሁኔታ በሰውና በጊዜ ላይ ወጥመዱን ዘርግቶ እኩይ ተግባራትን እያከናወነ ያለበት ወቅት በመሆኑ የሚታየው ግራ መጋባት፣ ፍቅር መጥፋት፣ ጸብ፣ ጥላቻ፣ ደም መፍሰስ፣ ረሃብ፣ ስደት፣ ጦርነት ወዘተ የመሳሰሉት ሁሉ እየተፈጸሙ ይገኛሉ። ሌላ አሁን ላይ ዲያብሎስ እየተጠቀመበት ያለው ትልቅ ዘዴ በመንፈሳዊ ህይወት ሰዎች ማደንቆር ነው። መንፈሳዊ ህይወት መደንቆር የአስተሳሰብ ጉድለትን፣ የአመለካከት እጥረትን፣ የህሊና እጦትንና የስነ ልቦና ቅዠትን ያስከትላል። በመሆኑም በቁንጽል ሀሳብ ህይወትን አማስኖ የሌላውን ትውልድ እድሜ ገዳይ በመሆን የሰው ልጅ ህይወት በሐሰት ተስፋ በማዳከም እየኖረ ይገኛል። ብዙ የፍልስፍና እውቀት ስለ መንፈሳዊ ዓለም ያለው አመለካከት እይታ እየተንሸራሸረና ለአጥፊው መንፈስ ኃይል ያገዘ በመሆኑ ጉዳቱ ደብቆ በማናናቅ ያካሄደው ዘመቻ ለዘመናት የፈዘዘ ጅል እንዲሆን አድርጎታል። በዚህ የተነሳ ሀገርና ወገን ከነበረበት መሰረት በመንቀል ትውልዱን በባህል በእምነቱ ጠፍቶት እንዲቀውስ እገዛ አድርጓል። ከአጥፊው መንፈስ ስልጣን መካከል አንዱ ደግሞ ሰው ደክሞና ለፍቶ የሰራውን የገነባውን ያቆመውን ሁሉ ማፍረስ እንዳልነበረ ማድረግ የተለመደ ሲሆን፣ መልካም ለማድረግ ግን የማይታሰብ ችግር ሆኗል። በመሆኑም ማቀበልና ይሁን
ይሁንታን፣ ወዳጅነትን፣ ሰላምን፣ ፍቅርን፣ ርኅራሄን፣ አርቆ ማስተዋልና ለነገ ማየትን እንደ ፍዳ የሚቆጥር አድርጎታል። በሁለንተናዊ ድንቁርና አዙሪት ውስጥ የኋልዮሽ የጨለማ ጉዞ አወዳሽ እንድንሆን በግብዝነት መንፈስ አገዛዝ ስር እድሜህን በመፍጀት የኑሮህንና የሆድህን ፍላጎት ይዞ መከራ የተጫነው ሕይወት እንድትኖር አስገድዶሃል። ስለዚህ ዲያብሎስ በመንፈሳዊ እውቀት ትምህርት፣ በጸሎት፣ በስግደት፣ በአምልኮት፣ በአስተብርኮት፣ በቅዱስ ቁርባን፣ በመንፈስ ቅዱስና በእርኩስ መንፈስ መካከል ያለውን ልዩነት እንዳታውቅ ከፍተኛ ውጊያ ያደርግብሃል።